ውድ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ያው በቭሎግ መጥተናል፣ የመጀመሪያ ቭሎጋችን እና ዛሬው ካልቸር ዴይ ነው እና አሁን ወደ ትምህርት ቤት ልንሄድ ነው። ጀሞ ተሰብስቧል፣ ልጆቹ እየጠበቁኝ ነው። ሶ እስኪ ውሏችንን አብረን እናያለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። ወደ ቪዲዮ አሁን ሹሮ ሜዳ ላይ ነን። ሳፋሪ እንግዲህ ዛሬ ቀውጥ ቀን ይሆናል። ደርሰናል።
ዳጊ ሰላም ነው ዜላድ ነውማ አቺ ነውማ በቃ ክሪፕቶች እና ቢክ ሰላም አትያችሁ ቢክ አቺ ይቱ ሰላም ቢክ ላይክ ቢክ ሰማይ ዘም ጀለቢያ ነው እንዴ አንተ መደብስ ሸክን አረጋለሁ እዚህ ብሎ ግለ አሁን ክሪፕ ማለት ቀረጸ ጀለቢያ ነው መደብሽ በሁዲ ነው የሚያቆዩ በስሬ እየገባች ቪዲዮ ላይ ነው ዳስሽ አረኔ አንቺ ከሌለሽበት ሁላችንም እዚህ ጋር ካልቸር ዴይ እንደመሆኑ መጠን የኢትዮጵያ ቀን እንደመሆኑ መጠን ሃፒ በርዝዴ ኢትዮጵያ ብለን በጣም ሰብስክራይብ አርጓት ሰብስክራይብ ላይክ ሼር ኮሜንት ላይክ አዚሽ ጋር ተከበስ ደስ ይቆርጣለሽ ላይፍ ያለውን ቆርጥለታለሽ ላይፍ ያለውን ቆርጣዋል አዚ ጋር ጀሞ ላይክ ሰብስክራይብ አዚ ጀሞ ተሰብስቧል ምን እናርግ ሞላል እንዴ ካላራስ ያምሩ እቺ ሙድ አለቀብኝ ክሪምሶች አለቀብኝ አረ ቻንታ ብርጭ ካምጫ ጌንክ ጌንክ ምንድን ነው ያልሽ ሀገራሚ ያራ እና ጋይሶች ሰላም አለይኩም አረ ገና አራተኛ ላይ ነው እኛ ክላስ እንግዲህ አምስት ላይ ነው ጋይሶች ለዚህ ሆቴል ታዲያ አንተ ክላስ ሲሆን ሲሆን የኔ ቢልች ታዲያ አይተናል እንግዲህ ግን ልብሳችን ከፊያ አልሽ አደብሽ ምን ነይ እስኪ ነይ ዞን አድርግሽ ነገር ሜካፕ አለ ሜካፕ አለ እኔ ሜካፕ አለ ተቆም ነው በነሱ ነው ክላሳችን ለሽፎች እስኪ እስካሊ የሆነ ምንጭበት ነገር አለ ይኮናል ባለ ታስ ከሰው ነው ነው እና ስለ ነው አሁን እስኪ አካዳ ፈርም ይያዝ
በሩዝ ጓረ ካይ ልብስ ያስተካክል እንግዲህ ክላሳችን እቺ ነች እዚህ ጋር የምንጽፈው ምናምን ነገር ባይ ዘ ወይ የምንቀመጥ እዚህ ጋር እዚህ ጋር እቺ የምንቀመጥ አ ምን ሶስት እዚህ ጋር የምንቀመጥ የእቺ ትንሽ ነች ዲክሲ እና ስሜ ደግሞ እዚህ ጋር እቺ ላሳያችሁ ስሜ እዚህ ጋር እቺ ቆይ ደስ እያየሁ ከታያችሁ ይኸው እዚህ ጋር ያላችሁ ታያለሽ بس ليه متاش نعم بس تايكو لا قول انا مررت كثير اني كل النجر وجهت تشيلنا رسك انا ابو غماشني كفر ما بني قبل اللي زي يلبس يدينا عادي زكو ما كفرك انت كنت بيقول له مولو لو نوم من جبر راسك يروم لكم انا اسم من انا بدات تشيل من هنا بدات اشقوت من النجر اسكي ابرن من اللي عنده ستيج ده سو ديسكون سبسكرايب قالوا ይሄ አንተ ታዲያ ማይረክ ሰው ነው ሰብስክራይብ ካላረጋችሁ ብትደልች እዚህ በልሙ ነው በልሙ በቃ ከባድ ነው በልሙ ሲመጣ ከባድ ነው ሶ ሰብስክራይብ አርኩ የዶል ምልክቷን ሆና አባት ፒስ ወጥ ነው ይችላል አበላ ጀመረ ሰብስክራይብ ላይክ ሰብስክራይብ ሼር አይ ዳሰም አዚ አዚ ታጂያ ማምራችሁ ጻፍ እናርጓ አርጀንቲና ነው አርጀንቲና አርጀንቲና ከፈረሰ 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 አርጀንቲና ከ
አርጀንቲና ከበረ አርጀንቲና ዩቲዩበር ሰብስክራይብ ሰብስክራይብ ራስ ምናችሁ ፈረንጆ እሺ ሮናልዶ ኢዝ ዘ ቤስት ፕሌየር ያ ዊዝ ሚ ያ ዊዝ ሚ ዊዝ ሮናልዶ ¡Camina!
somebody if it's in our heart. Oh, lockdown, oh, lockdown, oh, lockdown. Girl, you feel like Phantom, Phantom. If I tell you, say I love you, no, go for me, hang down. Go, hang down, no, tell me, no, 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 ለምን እንደምትሰደፈው እህልም በላ እህልም በላ ለምን ያሰደፉናል ለምን ይሄው ዛጋ ይሄው ዳሰል እያያችሁ ነው ምን ሆኖ ምንድነው አንድ ቆሪም ይደርሳል አረ አይ ማልከረ ጉዳችሁ መከረጽ አለበት ይሄው ዳሰል ይሄው ዳሰል እኔ ካሩቱ አልቀበል እዚህ ለተማረከ ኮሎ እዚህ ብለ ጋር ነው አጥታረው እግዚአብሔር አማቤቴ ደግመት ትመጣች ደግመት ባሁን በጀለቢያ ማፈር ትመጣች አራ በረረው ሰማን ነው ካለ ቪዲዮ እየገባ ነው።